የተወደዳችሁ የተከበራችሁ የዩቲዩብ ቻናል ቤተሰቦች በዚህ ቪዲዮ ሚኒታብ ሶፍትዌር ተጠቅመን እንዴት ሚን ቻርት ኦር ኤክስ ባር ቻርት እንዴት እንደምንሰራ እናያለን። ይሄን ለመስራት ሚኒታብ ሶፍትዌር ሊኖረን ይገባል። ሚኒታብ ሶፍትዌር ኢንስቶል ማድረግ መቻል አለብን። ይሄን ሚኒታብ ሶፍትዌር በዚህ መልክ ከከፈትን በኋላ ከዚህ ዳታ እናገኛለን። ሂር ምንድነው ያለን? ኦብዘርቬሽን አለን። ኦብዘርቬሽንስ ኦብዘርቬሽን 1 ኦብዘርቬሽን 2 ኦብዘርቬሽን 3 ኦብዘርቬሽን 4 and ኦብዘርቬሽን 5 አምስት ጊዜ አንድን ሳምፕል አምስት ጊዜ ኦብዘርቭ አድርገናል ኦር አምስቴ ለክተናል። ሳምፕል አምስት ሳምፕል ነው የተጠቀምነው። አምስት ሳምፕል ተጠቅመን እያንዳንዱን ሳምፕል አምስት ጊዜ ነው የለከነው። እዚህ ኬስ የምንሰራው የኤክስ ባር ቻርት እንዴት እንደሚሰራ ነው። usually we have two basic types of chart for attribute data and chart for control chart for attribute data and control chart for variable data ብለን የምንጠራው ነው። በዚህ ኬስ variable data ነው እዚህ ጋር የተጠቀምነው። በይሄን ዳታ ተጠቅመን በሚኒታብ ሶፍትዌር እንዴት ኤክስ ባር ቻርት እንደምንሰራ ነው የተጠየቅነው። ኤክስ ባር ቻርት እንድንሰራ ነው። assume here the following table shows the measurement result of product Z in the lab and we are asked to perform X bar by taking mean of individual sample only and R chart based on the result from the table. Therefore ቀጥታ ይሄን ዳታ ተጠቅመን ይሄን የተሰጠውን ዳታ ተጠቅመን በሚኒታብ ሶፍትዌር እንዴት ኤክስ ባር ቻርት እንደምንሰራ ኦር ሚን ቻርት እንዴት እንደምንሰራ ነው የምናየው። ስለዚህ እዚህ ጋር ምን ማድረግ አለብን? ሳምፕሎቹን ማስቀመጥ መቻል አለብን። እዚህ ጋር ሳምፕል we have sample 1 2 3 4 5 አምስት ሳምፕል ነው የተጠቀምነው። ስንት ጊዜ ነው ኦብዘርቭ ያደረግነው? አምስት ጊዜ። ኦብዘርቬሽን 1 ኦብዘርቬሽን 2 ኦብዘርቬሽን 3 ኦብዘርቬሽን 4 and ኦብዘርቬሽን 5 ስለዚህ አምስት ኦብዘርቬሽን ይኖርናል። ዳታዎቹን እዚህ ጋር በቀላሉ እናስገባለን። ከዚህ ከኤክሴል ይሄን ሴሌክት አድርገን እቺን ዳታ ነው የምንፈልገው። ይሄን ዳታ ኮፒ አድርገን በሚኒታብ እዚች ላይ ፔስት እናደርጋለን። ዳታዎቹን እንደዚህ በቀላሉ ማስቀመጥ እንችላለን። እያንዳንዱ ዳታ የመጀመሪያ ሳምፕል እዚህ ጋር አለ። በመጀመሪያ ሜጀርመንት 21.4 ሁለተኛ ሜጀርመንት ላይ 21.8 እያለ እስከ አምስተኛ ሜጀርመንት አለ። ይሄም እስከ 5 ይሄም እስከ 5። ስለዚህ አሁን እንደዚህ ዳታ ካስገባን በኋላ ቀጣይ ስቴፕ ምንድነው? በሚኒታብ ሶፍትዌር ኤክስ ባር ቻርት መስራት ነው። ይሄን ለመስራት ወዴት እንገባለን? እዚህ ጋር ከተሰጡ ካሉት ኮማንድ ስታት በሚለው ላይ እንገባለን። ስታት ላይ ገብተን እዚህ ጋር ኮንትሮል ቻርት እንላለን። ኮንትሮል ቻርት እንላለን። እዚህ ኮንትሮል ቻርት ላይ የትኛው ነው የምንመርጠው? here control chart for variable data with subgroup. ይሄን variable data or variable chart for subgroup እኛውን subgroup ስላለን variable chart for subgroup የሚለውን እንመርጣለን። ይሄን መርጠን በዚህ ምንድነው የምንፈልገው? እኛ ለመስራት የምንፈልገው ኤክስ ባር ቻርት ነው የምንፈልገው። በዚህ እዚህ ኤክስ ባር ቻርት በሚለው ላይ እንገባለን። እዚህ ላይ ከገባን በኋላ እዚህ ጋር የምንመርጣቸው ሴቲንጎች የምናስተካክላቸው ሴቲንጎች አሉን። ስለዚህ እኛ አሁን ኦብዘርቬሽኑን ያስቀመጥነው በራው ነው። በራው ነው ኦብዘርቬሽን all observations for the chart are in column in one column የሚለውን in one row of column የሚለውን እቺን እንመርጣለን። እኛ እዚህ ጋር ኦብዘርቬሽን ያስቀመጥነው በራው ፎርም ስለሆነ የመጀመሪያው ኦብዘርቬሽን እዚህ ጋር ኦብዘርቬሽኖቹን በኮለመን ነው ያስቀመጥነው። ኦብዘርቬሽኖቹ በራው ፎርም ነው ያሉት። observations for a subgroup are in one row of a column. In one row. Observations are in one row. በዚህ ይሄን ካደረግን በኋላ እዚች ላይ የምንመርጠው ኤክስ ባር ቻርት ለመስራት የቱ ጋር ኦብዘርቬሽን እንዳለ መምረጥ መቻል አለብን። C2 ጀምረን C2 እስከ C5 ያለውን እንመርጣለን። መርጠናል። ሴሌክት እናደርጋለን። ሴሌክት ስናደርግ
ከ1 እስከ 5 የሚለውን or ከ1 እስከ 5 ያለውን መርጧል። እዚህ ጋር እንደዚህ ካደረግን በኋላ ይሄን ካስቀመጥን በኋላ x bar ኦፕሽን የምላለ እዚህ ኦፕሽን ላይ የፈለግነውን ፓራሜትሮችን ሚን ካለ ስታንዳርድ ዲቪዬሽን ተሰጥቶን ከሆነ እዚህ ጋር ማስቀመጥ እንችላለን። then ቴስት ማድረግ የምንፈልጋቸውን የተለያዩ ነገሮችን እዚህ ጋር ሴት ማድረግ እንችላለን። ሴት ካደረግን በኋላ ኦኬ ብለን then በቀላሉ x bar ቻርት እንሰራለን ማለት ነው። አሁን እኛ ምንም ሴት የምናደርገው የለም በዲፎልት ያለውን ነገር እንዲሰራልን ነው የምንፈልገው። እቺን አይን ከመረጥን በኋላ ኦኬ እንላለን። እዚህ ጀነሬት አድርጎልናል ማለት ነው። therefore በቀላሉ ይሄ x bar ቻርት የምንለው ይሄ ነው ማለት ነው። x bar ቻርት ይሄ ነው። ስለዚህ አሁን እያንዳንዱን ይሄን ደምሮ ሚን ይሰራል። ኢንዲቪጁዋል ሚን ከሰራን በኋላ የመጀመሪያ ሚን እቺ ናት። ይሄ ሁለተኛው ሳምፕል ቱር ያለው ይሄ ነው። ሳምፕል 3 ሳምፕል 4 ሳምፕል 5 ከዚህ አፐር እና ሎወር ኮንትሮል ሊሚት አስቀምጦልናል። አፐር ኮንትሮል ሊሚት እዚህ ጋር ሚን 21.828 አፐር ኮንትሮል ሊሚት 22.2414 ሎወር ኮንትሮል ሊሚት 21.4146 ይሄ አፐር እና ሎወር ኮንትሮል ሊሚት ራሱ ሶፍትዌሩ ካልኩሌት ያደርግልናል ማለት ነው። ሚኑንም ካልኩሌት አድርጎልናል። ይሄ ሚን ቻርት ነው። ይሄን እንደዚህ ከሰራን በኋላ ወደ ወርድ መላክ እንችላለን። ቀጥታ እዚህ ጋር send to word እንላለን። send to word or send to powerpoint እንላለን። እዚህ ጋር send to word ብለን በቀላሉ እኛም ወደምንፈልገው ወርድ ወደዚህ ሊኮልናል ማለት ነው። እዚህ ጋር ነው አሁን ያለው ሚን ቻርት እንደዚህ ይሆናል ማለት ነው። this is ይሄ እንዴት ሚኒታብ ሶፍትዌር ተጠቅመን ሚን ቻርት እንዴት እንደምንሰራ or x bar ቻርት እንዴት እንደምንሰራ ነው። ቀጣይ ራሱን ተጠቅመን ምን መስራት እንችላለን? r ቻርት መስራት እንችላለን። ይሄን ማይነስ አድርገን አሁንም ቀጥታ ዳታው ተመሳሳይ ዳታ ነው ያለን። go to stat we have to go to stat ጋር እንገባለን። then stat ኦፕሽን ከመረጥን በኋላ ኮንትሮል ቻርት ላይ እንገባለን። ኮንትሮል ቻርት ላይ ከሄድን በኋላ ተመሳሳይ ቫሪያብል ቻርት ፎር ሳብ ግሩፕ እንመርጣለን። then የምንፈልገው r ቻርት እዚህ ጋር እኛ የምንፈልገው r ቻርት ነው። r የምለው ላይ እንገባለን። ተመሳሳይ ዳታ ነው የምንጠቀመው። ስምዳሊ ይሄንንም በተመሳሳይ observation for a subgroup are in one row of column ይሄን እንመርጣለን። then እዚች ላይ ከሳምፕል 1 እስከ ሳምፕል 5 ያለውን እንመርጣለን። then select እናደርጋለን። then r chart ኦፕሽንም አለ። ይሄን አስፈላጊ ከሆነ እንገባለን። አሁን በዚህ ኬዝ by default ያለውን እንዲሰራልን ነው የምንፈልገው። ቀጥታ እዚህ ጋር ኦኬ እንለዋለን። ጀነሬት ያደርግልናል ማለት ነው። እዚህ ጋር ይሄ ምንድነው? r ቻርት ይሆንልናል። r ቻርት ማለት ይሄ ነው። ሚን ቻርት ደግሞ የመጀመሪያ እዚህ ጋር ሚን ቻርት ይሄ ሚን ቻርት ነው። ይሄ r ቻርት ነው ማለት ነው። r ቻርት የr ቻርቱን ሜቢ አንዳንዱ ያው ኮንትሮል ቻርት ስንሰራ አላማችን የትኛው ፖይንት ከኮንትሮል ሊሚት ውጪ ነው፣ የትኛው ፓርት ደግሞ ዊዝን ኮንትሮል ሊሚት ነው የሚለውን ዲሳይድ ለማድረግ ነው። from r chart in r chart ተጠቅመን በሰራነው ቫልዩ ዲሳይድ or conclude ስናደርግ ይሄ point 1 ላይ or observation 1 ላይ ያለው ከኮንትሮል ሊሚት ውጪ ነው ማለት ነው። ይሄ ከኮንትሮል ሊሚት ውጪ ነው። upper control limit 1.396 mean or r bar የምንለው 0.66 lower control limit 0 ይሆናል። ከዚህ አሁን እቺ point 1 ላይ or at sample 1 ላይ I mean at observation at sample 1 ተጠቅመን observe ስናደርግ ይሄ point ከኮንትሮል ሊሚት ውጪ ይሆናል ማለት ነው። ስለዚህ እዚህ ጋር ያለው it needs some modification. modification ይፈልጋል or የሆነ ችግር ይኖራል ማለት ነው። ይሄን ለማጥፋት ነው አሁን መስራት አለብን። this is what the function of control chart ስንሰራ ዋና ዓላማው የትኛው ፖይንት or የትኛው ሜዠርመንት
ከኮንትሮል ሊሚት ውጪ ነው የትኛው ደግሞ ከኮንትሮል ሊሚት ውስጥ ነው ያለው የሚለውን ዲሳይድ ለማድረግ ስለሆነ ይችን አሁን ይሄን ፖይንት ለማጥፋት ይሄን ፖይንት as much as possible እዚህ ውስጥ ማስገባት መቻል አለብን። ስለዚህ ይሄ አር ቻርት እና ኤክስ ባር ቻርት እንዴት በሚኒታብ እንደምንሰራ የሚያሳይ ቪዲዮ ነው። በዚህ ኬስ በኤክስ ባር ቻርት ኬስ ምንም አይነት ነጥብ ከኮንትሮል ሊሚት ውጭ የሆነ የለም። ስለዚህ ሁሉም በኮንትሮል ሊሚት ውስጥ ነው ያለው ማለት ነው። ስለዚህ ይሄ ያው ሴፍ የሆነ ሜዠርመንት ይሆናል። ይሄ ቪዲዮ የሚያሳየው ኤክስ ባር ቻርት እና አር ቻርት በሚኒታብ እንዴት መስራት እንደምንችል የሚያሳይ ነው። ቪዲዮውን ላይክ እንድታደርጉ ሼር እንድታደርጉ እና ቻናሉን ሰብስክራይብ እንድታደርጉ ኮሜንት ካላችሁ በቪዲዮ ላይ እንድታስቀምጡ ሌላ እንዲሰራላችሁ የምትፈልጉት ነገር ካለም በኮሜንት ቦክስ ላይ እንድታስቀምጡልኝ አመሰግናለሁ።